بيتسب بطلع يجزيات يمك كلاكا يا سراوي تابال بمهون يهاجر دار دنبرنا لوالاوي نتن دي كبر واقا يكفلنو عباتنا يمجمر يالج يكرمو مك كلاكا يا سراوي تابال بمهون عراتن يالج يفيدرال بوليس عبال بمهون هاجرن عقل كلوال تاديا سلا هاجر بلو مسوات النت يكفلو يه بيتسب بكربو يهوهاتي شبر بودن يقف سلبا هونال የሽብር ቡድኑ በውጫሌ በንጹሃን ላይ ባደረሰው የከባድ መሳሪያ ጥቃት አራት የዚህ ቤተሰብ አባላት ህይወታቸው ሲያልፍ ሶስቱ ደግሞ ከባድ አካል ጉዳት ደርሶባቸዋል። ይህ ቤተሰብ በጓል ቅሶ ያልቀበራቸውን የቤተሰቦቹን ወርም ለማውጣት አዲስ አበባ ለቅሶ ተቀምጧል። ከቤተሰቡ አንድ ቤት ላይ በተቀመጠበት ቦታ ላይ ነው ከባድ መሳሪያ አርፎ ቤት ውስጥ የጨረሳቸው። አራት ቤተሰብ ነው ያጣሁት። በትክክል ተቀብሮ የተነገረኝ እኔ ተስፋ ይሆነኛል ያልኩትን ሻንጣዬን ይዞ መኪና ላይ ያሳፈረኝ 21 አመት ልጅን ቀጣይ አመት ተመራቂ ልጅን አጣው። ይሁን ያመስት ልጆችን እናት አጣው። እናቴ ሽማግሌውን አባቴን ሜዳ ላይ ጥላው ሜዳ ሰብስባኔን ቤተሰብ ይዛ ሄደች። የወንድሜ ሚስት አብራለች። ከዛ መካከለ የህፃን ተርፏል። በወቅቱ ከቤተሰቡ ጋር ያልነበረችውና በህይወት የተረፈችው የ15 ዓመት ልጅ ለመጨረሻ ጊዜ በስልክ የሰማችው የእናቷ ድምጽ ይህ ነበር። ጧት ደውልላት አትወጡም እንዴ ነው መሰለት። አይ ከባድ መሳሪያው ቤትም እየመታ ነው ሰውም እየመታ ስለሆነ አመውጣት አንችልም ያለ። ከዛ ለእናቴ መልስ ደውልላት የእናቴ ስልክ አይሰራ ሜዳ ላይ በትናን ሄደች። ከዚህ በታችም አንድ ህፃን ልጅ አለች ሴት ልጅ እንግዲህ እግዚአብሔር አሳድጋው እንጂ ለምን ማለት ነው። የሐዘኑ ዋነኛ ገፈት ቀማሽ ሆኑት የቤተሰቡ አባውራ መጋቢ 50 ለቃ አለሙ ፋንታዬ በሽብር ቡድኑ ባለቁ ቤተሰቦቻቸው ሐዘናቸው የበረታ ቢሆንም ነገር ግን አሁንም ለሀገር ጸንቶ በመቆም በድጋሚ አሸባሪውን የሚታገሉ ጀግኖችን ለማሰልጠን ብርሸለቆ ስለመሄድ ያስባሉ። የደረሰብኝን ግፍ ግን ፍርዱን ለኢትዮጵያ ህዝብ ትቻለው ብለዋል። ካሁን በኋላ እኔ ቤት ተመልሶ ቤት አይሆንም። ያሉትም ተበትነዋል የሞቱትም ሞተዋል። እኔ ነኝ ያለሁት። እኔ ደግሞ አንዲት እናት አለችኝ ከቤተሰቢ እንደ ቤተሰብ አባል የማያት ኢትዮጵያ አለች እናቴ። የቤት ኪራይ መክፈል አንችልም። ለህክምና ወጪ ማውጣት አንችልም። የአዲስ አበባ ላይ እንግዲህ እንዴት መኖርም አይቻልም። ስለዚህ እኔ መንግስት እንደረጋ ያርጋቸው አለቀ። ቤተሰቤ ፈርሷል። ኢትዮጵያ ደግሞ ማፍረስ የለባትም እንደኔ ቤተሰብ። ቤተሰቡ በእነሱ ላይ የደረሰው ግፍና በደል በሌሎች ኢትዮጵያውያን ላይ እንዳይደርስ አጥፊውን ቡድን የመፋለም ኃላፊነት የሁሉም ኢትዮጵያውያን ሊሆን እንደሚገባ በአጽንኦት ይናገራሉ። ጦርነቱን ለመጨረስ ሁሉም ሰው የኔ ነው ብሎ ኃላፊነት ተሰምቶት መሰማራት አለበት። ምክንያቱም እዛ አካባቢ ያለ ተወላጅ ብቻ አይደለም ይሄን ነገር ማቆም ያለበት ወይም መንግስት ብቻ አይደለም እዚህም ያለው ማህበረሰብ ድምጹን ማሰማት መቻል አለበት። ከሐዘኑ በተጨማሪ ተፈናቅሎ በመጣበት አዲስ አበባ ኑሮ ያልቀለለው ይህ ቤተሰብ ህይወትን በሐዘንና በብስቁልና እንዲመራ ግድ ሆኖበታል። የሽብር ቡድኑ ወሮ በያዛቸው አካባቢዎች ልክ እንደዚህ ቤተሰብ ሁሉ በርካታ ግፍና መከራ እያደረሰ ይገኛል።